በስማአብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን አዛኝ ሮሮህና ትዕግስተኛ መሆኑን ሐዋርያው ይሁዳ በመልክቱ አንድ ምራፍን ያለው ይሁዳ በቁጥር ዘጠኝ ላይ ስለ ሙሴ ስጋ ከሰይጣን ጋር በተከራከረ ጊዜ እግዚአብሔር ይገስጽ አለው እንጂ የስድብ ቃልን አልተናገረም በማለት የመላአኩን ትህትናና ትዕግስት ነግሮናል የስሙ ትርጓሜ እንደ እግዚአብሔር ማንም የለም ማለት ነው በሌላም መልኩ ድል አድራጊ አሸናፊ ማለት ነው አንድም ደግሞ መላከ ምክሩ ለልዑል ማለት ነው የዚህ ታላቅና ገናና መልአክ የስሙ ትርጓሜ መቸም ያለንበትን ጊዜ ስናስብ ስለ የትኛው መልአክ እንደምናወራ እናንተም ሳጠረጥሮ አልቀራችሁም ሊቀ መላእክት ቅዱስ ሚካኤልን እናስበዋለን ለዛሬ በየአመቱ መርሃ ግብራችንን ስናደርስ በዓላትን በምንጠቁምበት መርሃ ግብራችን ከተለያዩ ምንጮች እያመጣን የምንሰማቸው የተለያዩ ትምህርቶች አሉ ለዛሬም ደግሞ ከቅዱስ ሚካኤል ጋር በተያያዘ እስከዛሬም ለእናንተ ስናደርስ ከነበረው ለየት ባለ ሁኔታ ከተለየ ምንጭ ደግሞ ጠቅሰን የምንሰማውን የዛሬውን ሰፋ ያለውን ቅዱስ ሚካኤል ማን ነው ከእግዚአብሔር የሰጠው ክብር ምን ይመስላል ስለ ተራዳይነቱ ና ስለ አማላጅነቱ የቸርነት ባለቤት የቅዱሳን አምላክ አምላከ ቅዱስ ሚካኤል የሚያስተምረንን በማህደረ ተዋህዶ የምንሰማው የምንከታተለው ይሆናል እንደ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት ስርዓትና ቶፌት ከተለያዩ የቅድስት ቤተክርስቲያናችን አስተምሮ ይዘው ከሚወጡ ምንጮች እየቀዳን እያመጣን የምንከታተለውን የዛሬው መርሃ ግብራችንም እንግዲህ በዚህ መልኩ እናደምጣለን የዚህ ሰዓትና ደቃ ሰዎች አለን የሁላችን አባት የፍቅር አምላክ ቸሮ መዳን ለም። አምላክ ቅዱሳን ክብር ምስጋና ይግባው የመድኃን ያለም እናቱ ርርተ ህሊና ርርተ ልቦና ድንግል ማርያምም በተለያየ መልኩ እኛ ከማናቀው ሰይጣን ከሸመቀው እግዚአብሔር አምላካችን ልጇ ወዳጇ ከሚያውቀው ከተለያየ ፈተና ተሰውረናልና በቃል ኪዳኗ ስሟ የከበረ የተመሰገነ ይሁን ስለ ቅዱስ ሚካኤል እንግዲህ ታግሰ ለዛሬ እንድንሰማው ከሚያስፈልገን ትምህርት ለሁላችንም ለኦርቶዶክሳውያን ህይወት የሆነን ዘንድ የቅዱሳን መላእክትን ተራዳይነት በቅዱስ ሚካኤል ውስጥ እንዴት አርገን እንደምናየው ይኸው ቅዱስ ቤተክርስቲያናችን የምታስተምረውን ትምህርት እንዲህ እንከታተላለን ቅዱስ ሚካኤል ይቅር የሚልና ከማአት የራቀ ሩሩ የመላእክት አለቃ ነው በመንፈስ ቅዱስ የተቃኘ ሊቅ ስለ መልአኩ ክብር ሲናገር የችግረኞች ረዳት ሚካኤል አፌን ከፍቼ ስምህን እጠራ ዘንድ ልብ የምታሰኝ አንተ እኔን ለመርዳት ክንፍህን ዘርግተህና ከልዑል ጋር ለተሳተፈው ስምህ ሰላምታ ይገባል ብሎ ነገር ያስጀምረናል ቅዱስ ሚካኤል በብሉኪዳን በነበረው አገልግሎት ጎልቶ ነው። በኢዮር ካሉት አራት ከተሞች ላይ በተቀመጡ ኃይላት አጋእስት ኪሩቤልና ሱራፌል ባሉበት ከተማ የኃይላት አለቃ ነው ኃይላት የእሳት ሰይፍ ታጥቀው የእግዚአብሔርን ዙፋን ይጠብቃሉ በአጋእስት ላይ ተሹሞ የነበረ ሳጥናኤል ቅሩ በእግዚአብሔር አሐዜ መንጦላይት የነበረ ከሹመቱ ሲሻር ነገዳ ኃይላት ከላይ ሆነዋል አለቃቸው ሚካኤልም አለቅነቱን ተረክቧል ባህረ ጥበባት ቅዱስ ያሬድ ስለ ቅዱስ ሚካኤል አለቅነት ሲመሰክር እንዲህ ብሏል የመላእክት አለቃቸው ስሙ ሚካኤል በሁለት ክንፍ በላይ የሚበር ስለ ህዝብ ፈጽሞ ይለምናል በአንዱ እልፍ በፊቱ እልፍ በኋላው እልፍ በቀኙ እልፍ በግራው እልፍ መላእክት ይከተሉታል በማለት ዘምሯል ዳግመኛም ከመላእክት ከፍ ያለ ክብር ያለው መሆኑንም ሊቁ ሲመሰክር ወገኑ ወይም ክብሩ ከመላእክት የሚቀድም ልዑል ነው በማለት ዘምሯል መላእክት የስነ ፍጥረትን መስማማት ያሳልጣሉ ይራዳሉ ያድናሉ መላእክት በእግዚአብሔር ፊት ስለ ሰው ይቆማሉ መዝሙር 13 ቁጥ4 የመላእክትን ማዳን ለሚጠራጠሩ ሰዎች ሐዋርያው ቅዱስ ጳውሎስ ሲናገር መላእክት ሁሉ ምን አይደሉምን የዘላለምን ሕይወት ይወርሱ ዘንድ ስላላቸው ሰዎችስ ለአገልግሎት ይላኩ ምን በማለት ከምድራዊ መከራ ከዘላለማዊ ሞት እንድን ዘንድ በማማለድ ድርሻ እንዳላቸው ተናግሯል ዕብራውያን ምራፍ አንድ ቁጥር 14 መናፈቃን ግን ማለትም ይህን የማይቀበሉ እርሱ ወራሾች አድርጎናል የማንም እርዳታና ምልጃ አያስፈልገንም ብለው ራሳቸውን በትቤት ይወጥራሉ በዚህ ዓለም እንኳ ወራሽ ለልጅ አውርሻለሁ ማለቱ ብቻውን ለመውረስ ዋስትና እንዳልሆነ እናያለን ወራሽ የተባለ ልጅ ጠላት በተነሳበት ጊዜ ጠበቃ ገዝቶ ወጥቶ ወርዶ ተከራክሮ ልጅነቱን አስመስክሮ ይወርሳል እኛም የሚውጠውን አቶ እያገሳ ሊናጠቀን ዘወትር የሚያደባ በምርኮ ሊጥለን የሚተጋ ሰይጣንን የሚያህል ክፉ ጠላት ረቂቃን ያልሆንኛስ ረቂቁን ጠላታችንን እንዴት እንቋቋመዋለን ያለ መላእክት ስርዳታ ሰይጣንን አሸንፉት ብሎን ቢሆን እግዚአብሔርን አናማረውም ነበር ሆኖም ግን ረቂቁን ድል የሚያደርጉ ከጠላታችን የሚበልጡ ሀያላን መላእክትን ጠበቃ እንይዛለን እነርሱም መዳንን እንወርስ ዘንድ ዘወትር ስለኛ ይተጋሉ ሐዋርያው ቅዱስ ዮሐንስ በራእዩ ሌላም ብርቱ መልአክ ደመና ተጎናጽፎ ከሰማይ ሲወርዳየው በራሱም ላይ ቀስተ ደመና ነበረ ፊቱም እንደ ፀሐይ ብሩ ነበረ እግሮቹም እንደ ሳት ነበሩ በማለት ስለ መልአክት ኃይል ነግሮናል ራ ዮሐንስ ምዕራፍ 10 ቁጥር 1 ደመና መለኮት ነው ቀስተ ደመና መስቀል ነው አንድም መቤታችን ናት ሰማይ ባህር መለኮት ነው እንደ ፀሐይ አለው በፀሐይ የጽድቅ በኢየሱስ ክርስቶስ ምሳሌ ይሰራሉና ዳግመኛም ቅዱስ ዮሐንስ ሚካኤልና ሰራዊቱ ዲያብሎስን ተዋጉት ድልም አደረጉት ብሎናል መልአኩ የወልደ እግዚአብሔር ምሳሌ ነው በብሉ ኪዳን መላአኩ ተብሎ በነጠላ ቁጥር ከተቀመጠ ሊቃውንት ሚስጥሩን ለወልደ እግዚአብሔር ሰጥተው ይተረጉሙታል ይቱ ፊት በእኛም ቤተ ክርስቲያን ሊቃውንት ዘንድ የታወቀና የተገለጠ መሆኑ እናያለን ደራሲ ደራሴ ንጉሥ ዘራያቆ ይህንኑ ሲናገሩ እግዚአብሔር በገብርኤል ተመስሎ ቃሉን ወደ አንቺ ላከ በማለት መልአኩ ለወልደ እግዚብሔር ምሳሌ ሆኖ እንደሚነገር እንረዳለን የቅዱስ ሚካኤል የስሙ ትርጓሜና ትድግናው ሚካኤል ማለት እንደ እግዚአብሔር ማንም የለም ማለት ነው ዘዳግም ምራፍ 13 ቁጥር 11 አንድም ሚካኤል ማለት ድል አድራጊ አሸናፊ ማለት ነው ራይ ዮሐንስ ምራፍ 12 ቁጥር 7 አንድም ሚካኤል ማለት መላከ ምክሩ ማለት ነው ሚካኤል እስራኤልን ከፊት ከኋላ ከግራ ከቀኝ ከላይ ከታች የሦስት ቀን መንገድ ቀድሞ በመሄድ በሰባት ደመና አምድ ይመራቸው ነበር እንደ ደጀን ከፈርዖን ሰራዊት በኋላ እየጠበቀ ከኋላ እየጠበቀ እንደ አውራሪ ከፊት መንገድ እየመራ እግራቸውን ከሀሩሩ ሰውነታቸውን ከቁሩ ራሳቸውን ከዋእዩ እየጋረደ ሲርባቸው መና እያወረደ ሲጠማቸው ከአለት ውሃ እያፈለቀ መርቷችኋል መርሆሙ ማአልተ በደመና ወሌሊተ በብርሃነ እሳት እንዳለ ዳዊት ሙሴ ከሞተ በኋላ እንኳን በሙሴ ሞት ያዘኑ የተከዙ እስራኤልን የሙሴን መቃብር ላሳያችሁ ብሎ ሊያታልል የነበረን ሰይጣን መንገድ ላይ ጠብቆ እንደ ጢስ ብን ያደረገው ታላቁ ቅዱስ ሚካኤል ነው ሚካኤል የመላእክት አለቃ ነው ነቢዩ ዳንኤል ከሰራዊት አለቃ አንዱ ሚካኤል ሊረዳይ መጣ ብሏል ትንቢተ ዳንኤል ምዕራፍ 10 ቁጥር 2 ቅዱስ ሚካኤል የእግዚአብሔርን ስም የተሸከመ ነው እርግጥ ሁሉም መላእክት ስም እግዚአብሔርን ተሸክመዋል ኤል የሚለው የስማቸው መጨረሻ በዕብራይስጥ እግዚአብሔር ማለት ነው አዳምን በደብር ቅዱስ የመገበ አዳምና ሔዋን ያስታረቀ የአቤልን መስዋዕት ያሳረገ ሄኖክን ከይን ሞት የሰወረ ኖህን መርከብ እንዲሰራ የረዳው ከጥፋት ውሃ ያዳነው ፍጥረታትን ወደ መርከቡ እንዲገቡ ያገዘው አብርሃምን ከነገስታት ጥቃት የታደገው ይስሐቅን ከመታረድ አድኖ በሱ ፈንታ የመስዋዕት በግ ያቀረበ ያዕቆብን በስደት የጠበቀው ኤፍሬምንና መናሴን የባረከ ታላቅና ድንቅ መላክ ነው ለዮሴፍ በግብፃውያን ዘንድ ባለሟልነትን ሰጥቶ በባዕድ አገር የሾመው ሙሴን ከግብፃውያን አዋላጆች እጅ የሰወረው ለመሪነትም ያበቃው እስራኤልን በነፃነት ጉዞ እያበላ እያጠጣ መንገድ እየመራ ከምድረርስት ያስገባ ኢያሱን ረድቶ አማሌቅን ድል የነሳ በአሮን ክነት በኢያሱ መሪነት የተራዳ ለዳዊት ኃይልን የሰጠ በጎልያድ ላይ ድልን ያቀዳጀ ሰሎሞንን ካጋንን ጥቃት ሕዝቅኤልን ከሰናክሬም ሰራዊት ሶስናን ከእደረበናት የታደገ ዳንኤልን ካናብስታፍ ኤልያስን ከኤልዛቤል ሴፍ ያዳነ ዮናስን በአሳንበሪሆድ ውስጥ የጠበቀ ቅዱስ ሚካኤል ነው መጽሐፈ መሳፍንት ምዕራፍ 13 ቁጥር 7 ከዚህ የተነሳ ቅድስቲ ቤተ ክርስቲያን መጋቤ ብሉይ ብላ ትጠረዋለች በዘመን ሀዲስ ቢሆን ለሰው ልጆች ያለውን ተራዳይነቱን ያላቋረጠ ለምሳሌ የባህራንን የሞት ደብዳቤ ወደ ህይወት የለወጠ አፎሚያን ከአውሬው እጅ አዳናት መጋቤ ብሉይ ቅዱስ ሚካኤል ነው የቅዱስ ሚካኤል ባህሪና ግብር ቅዱስ ሚካኤል ትዕግስተኛ አዛኝና ሩሩ መሆኑን ሐዋርያው ይሁዳ በመልክቱ በቁጥር ዘጠኝ ላይ ስለ ሙሴ ስጋ ከሰይጣን ጋር በተከራከረ ጊዜ እግዚአብሔር ይገስጽ ሐለው እንጂ የስድብን ቃል በማለት የመልአኩን ትህትናና ትዕግስት ነግሮናል የመልካ ሚካኤልም ደራሲ ስለ ሙሴ ስጋ ከሰይጣን ጋር በተነጋገረ ጊዜ የስድብን ቃል ላልተናገረ እንደበትህ ምስጋና ይገባል በማለት የመላእክት ድንቅ ትህትና መስክሯል ቅዱስ ሚካኤል የተረጋጋ ትግስተኛ መልአክ እንደሆነም ሄኖክ መስክሯል በብሉ ኪዳንም ሆነ በአዲስ ኪዳን የተፈጸሙ ድንቅ ተአምራትን ቤተ ክርስቲያን እገሌ የተባለ መልአክ ይህን አድርጓል እገሌም የተባለ ጻድቅና ሰማት ይህን አድርጓል ብላ ቆጥራ ስታስቀምጥ ምን ያህል ለእግዚአብሔርና ለሰራዊቱ ቅርብ እንደሆነች ያሳያል አንደኛ የቅዱስ ሚካኤል ባህሪና ግብር የምናይበት ልጆችን የሚያሳድግ መልአክ ነው አባታችን ያዕቆብ የዮሴፍን ልጆች ሲባርክ እንዲህ አለ ያዕቆብም ባረካቸው እንዲህም አለ አባቶች አብርሃምና ይስሐቅ በፊቱ ደስ ያሰኙት እርሱ እግዚአብሔር ከታናሽነቴ ጀምሮ እስከ ዛሬ ድረስ እኔን የመገበኝ እግዚአብሔር ከክፉ ነገር ሁሉ ያዳነኝ መልአክ እርሱ እነዚህን ብላቴኖች ይባርክ በማለት ቅዱስ ሚካኤል ከክፉ ነገር ከመጠበቁም በላይ ልጆችን በጸጋ የሚያሳድግ ሩሩ መልአክ እንደሆነ ከዚህ ምስጢር እንረዳለን አባታችን ያዕቆብ እነዚህን ብላቴኖች ይባርክ ያለው መላአኩን እንደሆነ ስንመለከት መላእክት እንደሚባርኩ እንገነዘባለን ዘፍጥረት 48 ቁጥር 15 የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን መላእክት ከፈጣሪያቸው በረከትን እየቀዱ ለሰው ልጆች የሚያድሉ መሆናቸውን ተረድታ ልጆቿን ሀብት ተወልድ ስመ ክርስትና ስትሰጥ የእግዚአብሔርን ባለሟሎች የሆኑትን መላእክትናት አትዘነጋም። ሀይለ ሚካኤል ሀብተ ሚካኤል ወልደ ገብርኤል ወልደ ሩፋኤል እያለች ስማቸውን ለበረከት ታስቀራለች ያእቆብን ከክፉ ሁሉ የጠበቀ መልአክ እነዚህን ብላቴኖችን ይባርክ ማለቱ ከያዕቆብ ወገን ለዘላለሙ ይነክስ ዘንድ ወአፍ ቀረ ስኖ ለያዕቆብ የያዕቆብን ውበት ወደደ ተብሎ የተነገረለት ወልደ እግዚአብሔር ከኤፍሬምና ከመናሴ ዘር ይወለድ ዘንድ ቃል ኪዳኑን ያጽና ማለቱ ነው በፍጡር ምክንያት ሊፈጸም የማይችለውን ዘላለማዊ ህይወት ለያዕቆብ ወገን ብቻ ሳይሆን ለሰው ልጅ የሰጠ እሱ የያዕቆብን ቃል ጠብቆ በያዕቆብ ዙፋን ለዘላለሙ ይነግሳል ተብሏል ዳግመኛ መናን ከሰማይ እያወረደ ውሃ ከዓለት ላይ እያፈለቀ እስራኤልን የመራበትን ዕለት ቤተ ክርስቲያን የመልአኩን ታዳጊነት የእግዚአብሔርን ቸርነት እያስተማረች ታከብረዋለች እርግጥ መልአኩ እስራኤልን ከግብፅ ያወጣቸው መያዝ 12 ቀን ቢሆንም ብዙ ጊዜ በጾም ላይ ስለሚውል በአልን ከበዓል ጋር ለማክበር ብላ በሰራችው ህግ መሰረት ህዳር 12 ቀን ታከብረዋለች ሊቁ ለዚህ ታላቅ መልአክ እንዲህ ሲል ተቀኝቶለታል በመላእክት ላይ ኃይላት በተባሉ ማለት ነው ኃይላት በተባሉ መላእክት ላይ የተሾምክ ቅዱስ ሚካኤል ሆይ ቂምና ቅናት የሌለበት የርኅራሄና የየውሃት መዝገብ ለሆነው ልብህ ሰላምታ ይገባል የያዕቆብ ልጆችን ግርምት በሆነች በምታስፈራ ባህር እንዳሳለፍካቸው እኔንም ከክፉ የሴጣን ወጥመዱሉ አድነኝ ሲል የመልአኩን ታዳጊነት ተማጽኗል እንግዲህ አንደኛው ልጆችን የሚያሳድግ መልአክ ነው የምንለው ሊቀ መልአክት ከዚህ የተነሳ ነው ሌላው የቅዱስ ሚካኤል ባህሪና ግብር የምንመለከትበት ከዲያብሎስ መንጋጋ የሚያስጥል መልአክ ነው ቅድስ አፎሙያ ሀገሯ ኪልቅያ ነው እንግዲህ ወደ ሰኔ 12 በዓል ስንመጣ ባለቤቷ አስተራኒቆስ ይባላል የኪልቅያ መስፍን ነበረ ታሞ ከዚህ ዓለም በሞት ተለየ አፎሚያ ከሀብቷ ከንብረቷ ለነዳያን እየሰጠች እየመጸወተች በጾም በጸሎት ተወስና ትኖር ነበር ሰይጣን ለመቀኝነት አያርፍምና ደግ መነኩሴ መስሎ አጋንንትን ሴት መነኮስ አስመስሎ መቶ ከደጆን አስጠራት ከቤት ገብታችሁ በቅዱስ ሚካኤል ስልፊት ጸልዩልኝ አለቻቸው መነኩሴውም እኛማ በነግ ጸልየናል እንደ ዋንቺ ግን ይህ ጾም ጸሎት ምን ያደርግልሻል በዚያም ላይ ስትደክም የሚደግፍሽ ስታረጅ የሚጦርሽ ልጅ የለሽም እና አብርሃም እነ ዳዊት ከብዙ ሴቶች ብዙ ልጆች ወልደው የለምን ስለዚህ ቤት ሰሪ ጎመን ዘሪ ጠዋሪ ቀባሪ ልጅ አስፈልግሻል ባላ ግብተሽ ብትኖር ይሻልሻል አላት ቅዱስ ቆብህ መልካም ነበር ንግግር ግን ክፉ ነው አትጹሚ ያጽል ያልከኝ ጌታችን ምጽዋት አበድር መስዋዕት ከመስዋዕት ይልቅ ምጽዋትን ንመርጣለሁ ብሎ የለምን ሁለተኛ ባላግቢ አግቢ ማለትን እስከምን አገኘኸው ርግቦች እንኳ ባዶቻቸው ከሞቱባቸው ከሌላው አይቀርቡም ታዲያ ጥንቱን በንጽህና ሊኖር የተፈጠረ ሰው ሁለተኛ አላገባም ብሎ ቢኖር እዳ ፍዳ ሊሆንበት ነውን ብላ ባሏ ታሞ ሳለ ያሰራላትን ስዕለ ሚካኤል አውታ ብታሳየው ሰኔ 12 ቀን መጥቼ ከተመካሽበት ከዚህ ግብሱ ስዕል ጋር አጠፋሻለሁ ብሎ ዝቶባት እንደ ትቢያ በኖ ጠፍቷል ሰኒ 12 ቀን በነግ ብርሃናዊ መልአክ መስሎ መቶ ጾም ጸሎትሽ ስግደት ምጽዋትሽ አድርጎልሻል ያስሁት አጠፋሻለሁ እንዳለሽ አውቄ ላድንሽ መጥቻለሁና አላት አንተ ማና አለችው ሊቀ መላእክት ሚካኤል አላት የንጉሥ መልእክተኛ ለማተም ይሄዳልን በትረ መስቀል ወዴታላ አለችው መስቀላ ሲዞ መሳል ልማድ ነው እንጂ እኛ ይዝም አላት ቆየኝ ስዕሉን ላምጣል ብላ ዞር ስትል አርያውን ለውጦ ደብረ ጽልመት መስሎ አንገቷን አነቃት ቅዱስ ሚካኤል እንደ ጥቅሻ ፈጥኖ ደርሶ ቀጥቶ አስምሎ ገዝቶ እመቀመቅ ጥሎታል እርሷንም ብጽህት ወይ ጾም ጸሎትሽ ሰጊድ ምጽዋትሽ ቅድመ እግዚአብሔር ደርሶልሻል ረፍትሽ ዛሬ ነው ብሎ አታድርጓል ወደ ቤተ ክርስቲያን ሄዳ ስጋውን ደሙን ተቀብላ ጳጳሱንና ካህናቱን ወደ ቤት ጠርታ አብልታ አጠጥታ ወርቋን ብሯን ለቤተ ክርስቲያን መስሪያ ለድሆች ምጽዋት ያደርገው ዘንድ ለጳጳሱ አደራ ሰጥታ አርፋለች የቅዱስ ሚካኤል ስዕሉም ከቅፏ ወጥቶ በሮ ማንም ሳይሰቅለው ከቤተ መቅደስ በር ላይ ተሰቅሎ ተገኝቷል ኋላም አብቧ ፍርቶ በአበባው በፍሬው ህመማንን ሆናል ይህ የእግዚአብሔር ተአምር ነው ዛሬም ስለማይመዘገብ ነው እንጂ እግዚአብሔር በመላእክቱ ላይ ያደረ ዘወትር ታምር ያደርጋል በዚህ መሰረት መጋቤ ብሉ ሊቀ መላእክት ቅዱስ ሚካኤል በተአምራቱ ዘወትር እንደሚጠብቀን ባህረ ጥበባት ቅዱስ ያሬድም ሲመሰክር የመላእክት አለቃ ሚካኤል የቀንረኛ የሌሊት ጠባቂ ክንፎቹ የእሳት የሆነ ሚካኤል ዘወትር የሚጠብቅ የእውነት ድንኳን ከተማ ነው በማለት ተናግሯል ድንኳን ከቀን ሀሩር ከሌሊት ቁር እንደሚከለሉበት ሁሉ ቅዱስ ሚካኤልም በቃል ኪዳኑም የሚታመኑትን ሁሉ ከምረት አልባ ከዲያብሎስ ደባ ከአጋንንት ድብደባ ከዚህ ዓለም ፈተና ያድናቸዋልና ሌላው የቅዱስ ሚካኤልን ነገር ስራ ስንናገር የሞትን ጦማር ቀዶ ሰርግ ያደረገ መልአክ ነው ይህም እንዲሁ ከዚሁ በዓል ጋር የተያያዘ ነው ከክርስቶስ ልደት በኋላ በአራተኛው ምዕት ዓመት መጀመሪያ ላይ በእስክንድሪያ እግዚአብሔርን የሚፈሩና የሚያመልኩ ቅዱስ ሚካኤልንም የሚወዱና ወራዊ በዓሉን የሚያከብሩ ደጋጎች ባልና ሚስት ነበሩ እነኚህ ባልና ሚስት በየወሩ በቅዱስ ሚካኤል በዓል ቀን በቅዱስ ሚካኤል ስም ድግስ እየደገሱ ለተራቡ ለጦማዳሪዎች ሁሉ ያበሉ ይመፀውቱ ነበር ከጥቂት ጊዜ በኋላ ግን የቤቱ አባወራ ጥቂት ታሞ ከጊዜ ከዚህ ዓለም በሞት ተለየ ባልየው በሞተ ጊዜ ባለቤቱ ጸንሳ ነበር እርጉዝ ነበረች ከጥቂት ጊዜ በኋላ ባለቤቱ ለመውለድ ደርሳ ምጥ ያዛት ምጡም በጸናባት ጊዜ ከእግዚአብሔር እንዲያማልዳትና ከጭንቋ እንዲያድናት ወደ ቅዱስ ሚካኤል ትለምንናት ማጸን ጀመር በዚያኑ ጊዜ ያለችበት ቤት በድንገት በብርሃን ተሞላ እሷም ዳነች መልኩ ያማረ ወንድ ልጅ ወለደች ሊቀ መልአክት ቅዱስ ሚካኤልም ከሰማይ ወርዶ ሕፃኑን ባረከው በጎረቤታቸው አንድ ጨካኝ ምረት የሌለው ክፉ ባለጸጋ ሰው ነበር ያ የተወለደው የዚያን ባለጸጋ ሀብትና ንብረት እርሻውንም ሁሉ እንደሚወርስ ቅዱስ ሚካኤል ለእናቱ ነገራት ይህን ነገር በቤት ውስጥ የነበሩት ሁሉ ሰምተው ስለነበር ወሬው ተዛምቶ ባለጸጋው ጆሮ ደረሰ ባለጸጋውም ይህን ወሬ በሰማ ጊዜ ህፃኑን ለመግደል ምክንያት ይፈልግ ጀመር የልጁም ዕድሜ አስር ዓመት በሆነው ጊዜ እናቱ ገንዘቧ ሁሉ በማለቁ በችግር ላይ ወደቀች ያም ርኅራ የሌለው ባለጸጋ ይህን ባወቀ ጊዜ ልጅሽ እንዲላላከኝ ስጭኝ በምቾትና በድሎት አኖረዋለሁ ትምህርትም አስተምረዋለሁ በአጠቃላይ እንደ ልጅ አድርጌ ያሳድገዋለሁ ለአንቺም በቂ ገንዘብ አንድ ወቄት ወርቅ እሰጥሻለሁ አላት በሰማች ጊዜ ስለ ችግሯ ደስ ብሏት ልጇን ሰጠችው ዛሬም በችግር ምክንያት ልጆቻቸውን ለሀብታሞች የሚሰጡ አሉ በዘመናችን በየሀገሩ በችግር ምክንያት ስንቶች ልጆች ናቸው ከአቅማቸው በላይ የሆነ ስራ የሚሰሩ ያም ባለጸጋ ልጁን የወሰደው ለማሳደግ ሳይሆን እንዳይወርሰው ለመግደል ነበር ለእርሷ ሀያ ወቄት ወርቅ ሰጥቶ ህፃኑን ላሳድገው ብሎ ወሰደው ወስዶም በሳጥን ከቶ ከባህር ጣለው ማእበል እየገፋ ወስዶ ከወደቧ አደረሰው አንድ በግ ጠባቂ አግኝቶ ወርቅ መስሎት ከቤቱ ወስዶ ቢከፍተው መልከ መልካም ብላቴና ሆኖ አገኘው ልጅ ይሻ ነበርና ደስ አለው ከበላው እያበላ ከጠጣው እያጠጣ አሳደገው ከብዙ ዓመት በኋላ ያ ባለጸጋ ለንግድ ሲሄድ መሽቶበት ከእነዚህ ቤት አደረ ባህራን ባህራን እያለ ሲጠራው ሰምቶ ባህራን ማለት ምን ማለት ነው አለው ይሄ ባለጸጋ ከባህር የተገኘ ማለት ነው ብሎ አለው ለምን እንደዚህ አልከው አለው ከባህር ስላገኘውት ነው አለው መቻ ገኘኸው አለው ወሩን አስታውሶ ቀኑን ጠቅሶ ሲነግረው እሱ ከጣለበት ጊዜ ጋር አንድ ሆኖ ቢያገኘው ለካ አልሞተም ብሎ ሲነጋ እባክ ወዳጄ አንድ ነገር ላስቸግርህ ከቤት የረሳው ትቃ ነበር የድካሙን ዋጋ ላንተ ሰጣለሁ ልጅህ ልላከው ፍቀድልኝ አለው እሻ አለው ደብዳቤ ጽፎ ይህ ልጅ እንደደረሰ ግደሉት ብሎ አትሞ ምልክቱን ነግሮ ስንቁን አስይዞ እንደ ይሁዳ በሽንገላ ስሞ ሰደደው ባህራንም ዘጠኝ ቀን ተጉዞ የአንድ ቀን ጎዳና ሲቀረው ቅዱስ ሚካኤል በአምሳ ደሊቀሃራ በፈረስ ተቀምጦ መላእክትን እንደ ሰራዊት አስከትሎ ከመንገድ ተገናኘው አንተ ልጅ ወደ ትሄዳለ አለው እንዲህ ካለ ቦታ መልእክት ላደርስ እየሄድኩ ነው አለው እስኪ መልእክቱን አሳየኝ አለው ጌታዬ ለማንም ማታሳይ ብሎኛል አለው ያም ባይሆን እንደተጠቀለል አሳየኝ አለው አሳየው ቅዱስ ሚካኤልም ደብዳቤው እንደታጠፈ እፍ ቢልበት የሞቱን ትእዛዝ አጥፍቶ የህይወት ትእዛዝ ጽፎበታል ያንን ያን ጊዜ ይዞ ሄደ ለቤቱ ሹም ሰጠው ገልጦ ቢያነበው ልጄ እንዳሩለት ሀብት ንብረቴን አውርሶት ባሮቼ ይገዙለት ይህ ቃል የእኔ ለመሆኑ ምልክቱ እንዲህ ነው የሚል አነበበ በጌታውን ማህተም ታትሟልና ሁሉም ነገር ተደረገለት ባለጸጋው ከንግድ ሲመለስ የዘፈን የጨዋታ ድምፅ ሰምቶ አሽከሩን አግኝቶ ይህ ሁሉ ዘፈን ጨዋታ ምን ተገኝቶ ነው ብሎ ጠየቀ የላከው ሰው ልጅህን አግብቶ ሀብትህን ወርሶ ይኸው አርባ ቀን ሙሉ ይዘፈናል አለው ደንግጦ ከፈረሱ ወድቆ ሞተ ባህራንም ይህ ሁሉ በቅዱስ ሚካኤል ተራዳይነት የተደረገለት መሆኑን አምኖ ማድረገ ቅስና ተቀብሎ ቤተ ክርስቲያን አሳንጾ እድሜውን በሙሉ በቅል ልቦና በትውት ሰብእና ሲያገለግ ኖሯል የባህራን የሞት ደብዳቤ ለወጠ አፎሚያንም የተራዳት የምንለው ከዚህ የተነሳ ነው የቅዱስ ሚካኤል ባህሪና ግብርነውና ነውና የምንነጋገረው ሌላው አራተኛው የምናየው ስራን የሚሰጥ መልአክ ነው ቅዱሳን መልአክት የሚጨነቁልን ስለ ነፍሳችን እና ብቻ ሳይሆን ስለ ስጋችን ህልውናም ጭምር ነው ስለምንበላው ስለምንጠጣው ስለምንለብሰውም ያሳሰባቸዋል በሰው የህይወት ጉዞ ውስጥ ቅዱሳን መልአክት ትልቅ ድርሻ ሰው ከገነት ከተባረረበት ጊዜ ጀምሮ ስደተኛውን የሰው ልጅ በመርዳት ሲጨነቅ በማረጋጋት ሲታመም በመፈወስ ሲወድቅ በማንሳት ጸሎቱንና መስዋዕቱን በማሳረግ በአጠቃላይ በሰው ልጅ የመከራ ዘመን ውስጥ ሁሉ ሳይለዩ ታላቅ ወንድም ታናሽ ወንድሙን እንደሚንከባከብ እነርሱም እኛን ይንከባከቡናል ያዝኑልናል ይረዱናል ያግዙናል እስራኤል ከግብፅ ሲወጡ የኤርትራን ባህር በማሻገር ደጋጎች ሲወለዱ በማብሰር ከእሳት ውስጥ ሲወረወሩ እሳቱን በማብረድ ለአንበሳ ሲጣሉ አንበሳውን በማልመድ ጠላት ሲነሳ በመዋጋት ስራ ላጡ ስራ በመስጠት የቅርብ ረዳት በመሆን ያግዙናል ይንከባከቡናል ታናሽ ወንድም ደግሞ ታላቅ ወንድሙን ጋሽዬ አብዬ እያለ እንደሚያከብረ ሁሉ እኛም መላእክትን የእግዚአብሔር ባለሟል የሰው ልጅ መከታና አለኝታ። እያል እናከብራቸዋለን እናመሰገናቸዋለን በቃል ኪዳናቸው እንማጸናለን መታሰቢያቸው እናደርጋለን ድርሳናቸውን እንጸልያለን ኃይሌ ሚካኤል ወልደ ገብርኤል እየተባልንም በስማቸው እንጠራለን በስማቸውም ወደ ታነጸ ቤተክርስቲያን እየሄድን መስዋዕት እናቀርባለን ስጋው ደግሞንም እንቀበላለን ባህረ ጥበባት ቅዱስ ያሬድ መላእክት ስለ እኛ ብቻ ሳይሆን ስለ እንስሳት ድህነት ሳይቀር እንደሚጨነቁ ሲናገር ሚካኤል መልአኩ ለምንልን ሚካኤል መልአክ ስለኛ ለምንልን ገብርኤል ወይ ጸሎታችንን አሳርግልን ለእንስሳ ሳርን ለሰው ልጅ ስራን ይሰጥ ዘንድ በጌታችን ዙፋን ፊት ጸሎታችንን አሳርጉልን በማለት ለእንስሳቱ ሳይቅር እንደሚለምኑ ሊቁ ተናግሯል ሌላው ከቅዱስ ሚካኤል ጋር የምናየው ጠላትን የተዋጋ መልአክ መሆኑ ነው ብዙ ጊዜ የሰው ልጅ ጠላት ተብሎ የሚጠራው ሰይጣን ነው ሰይጣን መቼም የማይተኛ የሰው ልጅ ቋሚ ባለ ጋራ ነው መደበኛው ስራውም ሰውን እየከሰሰ ከእግዚአብሔር መለየት ነው ሰይጣን ስሞን ጴጥሮስን ከእግዚአብሔር ለመለየት ጥያቄ አቅርቦ ጌታችን መድኃኒታችን ኢየሱስ ክርስቶስ የሰይጣንን ጥያቄ በጸሎት ሽሮበታል የሰይጣንን ክስ ጌታችን ለስን እንዲህ ሲል ነግሮታል ስምዖን ስምዖን ሆይ ሰይጣን እንደ ስንዴ ሊያበጥራችሁ እንዳጃ ሊጠረጥራችሁ ከእኔ አንድነት ሊለያችሁ ለመነ እኔ ግን ስለ እናንተ ጸለይኩ ብሎ ለቅዱስ ጴጥሮስ ነግሮታል ይኸውም ከእለተ ሐሙስ ከአርብ ከቀዳም ስዑር ከፍርሃተ ስትመለስ ከክደት ንስሐ ገብተህ አልቅሰህ የቤተ ክርስቲያን አባት የበጎች እረኛ ስትሆን ጓደኞች ሐዋርያትን አጽናናቸው ጠብቃቸው ሲለው ነው ጠላት ዲያብሎስ እንደ ቀድሞ ዛሬም ሰውን ከእግዚአብሔር ለመለየት የዘመናችንን ጴጥሮሶች ክርስቲያኖችን ይከሳል ከሳሽ ዲያብሎስ የእግዚአብሔርን ስም በሰዎች ፊት የሰውንም ስም በእግዚአብሔር ፊት ያጠፋል ዘካርያስ ምራፍ 3 ቁጥር 1 ኢዮብ ምራፍ 1 ቁጥር 6 ኢዮብ ምዕራፍ 2 ቁጥር 1 ሉቃስ 22 ቁጥር 31 ኦሪ ዘፍጥረት ምራፍ 3 ቁጥር 4 ዛሬም እውነተኛዋ ቤተ ክርስቲያን እየተከሰሰች ነው ያለችው ነገር ግን የከሳሻችን ክስ በእግዚአብሔር ቸርነት በመላእክት ረድኤት በሊቃውንቱ አገልግሎት በካህናቱ መስዋዕት ስለሚሻር ግቡን አይመታም ጠላት ዲያብሎስ እስራኤላውያንን የሙሴን ስጋ ለማስመለክ በህይወት ዘመኑ ለአምላኩ የተገዛ ሙሴን ከሞተ በኋላ በስጋው አድሮ ህዝቡ ሊያደናግርበት አልሞ ነበር ነገር ግን እግዚአብሔር ቅዱስ ሚካኤል ልኮ የሙሴን ስጋ እስራኤል ከማያገኙት ቦታ እንዲቀበር አደረገ መልአኩም ስለ ሙሴ ስጋ ከዳቢሎስ ጋር ሲነጋገር የትዕቢት ወይም ቃል ባለመመለስ በትህትና እግዚአብሔር ይገስጽህ ብሎ መለሰለት ከከሳሻችን ክስ ለመዳን ሊያድንን ዛሬም ቅዱስ ሚካኤል የታመነ ነው በሞታችንም ሆነ በሕይወታችን በመላእኩ አድሮ የሚጠብቀን እግዚአብሔርን በፍጹም ልባችን እናመልከዋለን ከዲያብሎስ ባህሪ የምትነቃ ጽነትን ቁራኝነትን አጥፍቶ ኃጢአትን አስተስሪዮ ኃይሉን አደከመ ኃይሉን አድክሞ በገዳም በሶስት አርስታጣው ድል ነስቶ ኃጢአትን ፍዳን መርገምን አጠፋ አንድም ከባህሪው የምትነቃ የሃልዮ የነብብና የገቢር ኃጢአትን አጠፋ ሀምዝ የሚባል እንጨት አለ ከህዋሳት አንዱን አካል የነካ ወይም የወጋ እንደሆነ በአካል ተሰራይቶ ሰውነቱን ሁሉ እንደሚጎዳ ኃጢአትም ከአንድ ከህዋን ተጌንታ ሰው ሁሉ ተጎድቶባታልና ሐዋርያው ቅዱስ ጳውሎስ ይህንኑ ኃጢአት ከአንድ ሰው ወጥታ ሰው ሁሉ ተጎዳባት ሲል ተናግሯል ሮሚ ምዕራፍ 5 ቁጥር 16 ፍዳን በመረብ መስሎ መናገሩ በመረብ ብዙ ዘመደ አሳት እንደሚይዙባት በፍዳም ሰው ሁሉ ተይዞባታልና ጥበበኛው እዝራ አዳም ትእዛዜን ባፈረሰ ጊዜ የዚህ ዓለም ጎዳናው ሰንከልካላና ጎድጓዳ ጠባብና የከፋ መከራውም የበዛ ጣር ድካም የተመላ ሆነ በማለት የሰው ልጅ የህይወት ጎዳና በመርገምና በፍዳ የተሰነካከለና የተጎሳቆለ እንደሆነ ተናግሯል ዝራሶቱ ሱቱ ኤል ምራፍ 5 ቁጥር 12 ይህንኑ የሊቀ መላእክት ቅዱስ ሚካኤልን ገናናነት ተራዳይነት ለማየት እጅግ በጣም በርካታ ጊዜ ቢያስፈልገንም እርሱ አምላካችን ባወቀ ከብዙ በጥቂቱ ከሙሉ በከፊሉ ከለያየ ነው እንደተከታተል ነው ሁሉ አንዳንድ ነገሮችን ከለስ አድርገን ለዛሬ ጠቅለን ለማድረግ እንሞክራለን በተለይም ስለ ስሙ ወይም ደግሞ ስለተሰጠው ክብር የሚናገር የባለሙ ክብር የሚናገሩ አራት ስያሜዎች አሉት ቅዱስ ሚካኤል የመጀመሪያው መጋቤ ብሉይ ነው የሚባለው ይህን የተሰማ የተሰየመበት ምክንያት በብሉ ኪዳን ውስጥ ከእግዚአብሔር እየተላከ ብዙ ታላላቅ ስራዎችን የሰራ በመሆኑ ነው በተጨማሪም ቅንጣት እህል የውሃ ጠብታ ምንም ነገር በሌለው ጭንቅ የበረሃ ቦታ ከሰማይ መና እያወረደ በስልጣኑ እስራኤልን ስለመገባቸውም ነው ቅዱስ ሚካኤል መናን የማውረድ ስልጣን ተሰጥቶታል ቅዱሳን መላእክት ልዩ ልዩ ስልጣን እንደተሰጣቸው ቅዱሳት መጽሐፍት በጉል ያስረዳሉ ለምስጋና የሚተጉ የከበሩ መላእክት ስማቸው ይህ ነው ከከበሩ ከመላእክት አንዱ ኡራኤል በመብረቅና በነጎድጓድ የተሾመ ነው በሰው ቁስል የተሾመ ከከበሩ መላእክት አንዱ ሩፋኤል ነው ዲያብሎስን የሚበቀለው አጋንንትንም የሚበቀላቸው ከከበሩ ከመላእክት አንዱ ራጉኤል ነው ለሰው ባደረገው በጎነት ላይ ለህዝቡ ታዛዥ እና ከከበሩ ከመላእክት አንዱ ሚካኤል ነው ይላል መጽሐፈ ሄኖክ ምዕራፍ ስድስት ለመሆኑ ቅዱስ ሚካኤል ለሰው ልጆች ያደረገው ምንድን ነው ብለን ስንመረምር አባቶቻችን ካህናት በተለይም በህዳር 11 በዋ ዜማው በህዳር 12 ቀን በበዓል ሁለት በቅዱስ ያሬድ ዜማ አንተኑ ሚካኤል መና ዛውረድከ ወአንተኑ ለእስራኤል መና ዛውረድከ መና የምታወርደው ሚካኤል አንተነ ለእስራኤል መናን የምታወርደው አንተነ በማለት የሚወርቡት ወረብ ለሰው ያደረገውን በጎነት የምንዘክርበት ነው ቅዱስ ሚካኤል ከነቢዩ ሙሴና ከኢያሱ ከእስራኤልም ለአርባ ዓመታት እንዳልተለየ ይታወቃል ቅዱሳን መላእክት እንደሚመግቡ እንደሚያጠጡ በቅዱስ መጽሐፍ የታወቀ ነው እነሆ መልአክ ዳሰሰውና ተነስተህ ብላ አለው ሲመለከትም እነሆ በራሱ አጠገብ የተጋገረ እንጎቻና በማሰሮ ውሃ ገኘ በላም ጠጣም ተመልሶም ተኛ የእግዚአብሔር መልአክ ደግሞ ሁለተኛ ጊዜ መትወዳሰሰውና የምትሄድበት መንገድ ሩቅ ነውና ተነስተ ብላ ጠጣ አለው ተነስቶም በላ ጠጣም በዚያም ምግብ ኃይል እስከ እግዚአብሔር ተራራ እስከ ኮሬብ ድረስ አርባ ቀንና አርባ ሌሊት ሄደ ይለናል መጽሐፈ ነገስት ቀዳማዊ አንደኛ ነገስት ምዕራፍ 19 ቁጥር 6 ለቅዱስ ሚካኤል የተሰጠው ሌላው የባለሟንነት ክብር መላከ ምረት መባሉ ነው ይህም የተባለበት ምክንያት ለሰው ልጆች ምረት የሚለምንና ምረት የሚያደርግ ስለሆነ ነው ይህም በመጽሐፈ ሄኖክ እንደሚከተለው ተገልጧል ይቅር የሚል ከማአትም የራቀ ቅዱስ ሚካኤል ነው መጽሐፈ ሄኖክ ምዕራፍ 10 ቁጥር 12 ሶስተኛው መላእካ ኃይል ይባላል ሀያሉ ቅዱስ ሚካኤል ሌላው ቅጽሉ መልአከ ሀይል መባሉ ነው መልአከ ኃይል የተባለው እግዚአብሔር በእርሱ አማካኝነት ታላላቅ ስራዎችን ስለገለጸ ዲያብሎስን ከነ ሰራዊቱ ስላሸነፈ ነው በፈሮንና በሰራዊቱ ላይ ኃይሉን ገልጧል ለዚህ ነው ነቢይ እግዚአብሔር ዳዊት የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያደ መዝሙር 33 ይህ መልአክ ነቢይ እግዚአብሔር ዳዊትን ከጎልያድ ከሳውልም ሰይፍ ታድጎታል በጉድበቱና በጡንቻው በጣወቱ መመካትን ይዞ ፍጹም የእግዚአብሔር ወዳጅ በሆነው በእስራኤል ላይ በ14ተኛው ንጉሥ በሕዝቅያስ ላይ በአመፅ የተንጠራራውን ሰና ክሬምንና 1850 የሚሆኑ ሰራዊቶቹን በሰይፉ ቁጣ ያጠፋቸው ይህ ቅዱስ ሚካኤል ነው ስለዚህ ይህ ክቡር መልአክ መላክ ኃይል የሚል ቅጽላስ አለው ኢሳይያስ 37 ቁጥር 36 የመጨረሻው ሌላው ስያሜው መላከ ምክሩ ወይም የእግዚአብሔር የምክሩ አበጋ የተባለበት ነው እግዚአብሔርን በምክሩ ይረዳዋል ለማለት ሳይሆን እግዚአብሔር የሚሰራውን ስራ ለወዳጁ ለቅዱስ ሚካኤል ይገልጽለታል በእርሱም አማካኝነት ይሰራ ለማለት ነው ሊቀ መላእክት ቅዱስ ሚካኤል የ ዘጠኙ ጠኙ ነገደ አለቃቸው መሆኑ ታውቋል ቅዱስ ሚካኤል በስልጣኑ ስር ያለ መልአክ ልኮ ነቢዩ ሄኖክን እንደረዳው ቅዱስ ሚካኤልም ከከበሩ መልአክት አንዱ ልኮ አነሳኝ ማለት ገልጿል ሄኖክ 16 በዓለም መላእክት ሰልፍ ሲደረግ ቅዱስ ሚካኤል የታማኞቹ መላእክት መሪ እንደነበረም ተጽፏል በሰማይም ሰልፍ ሆነ ሚካኤልና መላእክቱ ዘንዶውን ተዋጉ ዘንዶም ከመላእክቱ ጋር ተዋጋ አልቻላቸውምም ከዚያም ወዲያ በሰማይ ስፍራ አልተገኘላቸውም አለሙንም ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ተጣለ ወደ ምድር ተጣለ መላእክቱም ከእርሱ ጋር ተጣሉ ታላቅም ድምፅ በሰማይ ሰማው እንዲህ ሲል አሁን የአምላካችን ማዳንና ኃይል መንግስትም የክርስቶስም ስልጣን ሆነ ቀንና ሌሊትም በአምላካችን ፊት የሚከሳቸው የወንድሞቻችን ከሳሽ ተጥሏልና እነርሱም ከበጉደም የተነሳ ከምስክራቸውም ቃል የተነሳ ድል ነሱት ነፍሳቸውንም እስከ ድረስ አልወደዱም ስለዚህ ሰማይና በውስጡ የምታድሩ ሆይ ደስ ይበላችሁ ለምድርና ለባህር ወዮላቸው ዲያብሎስ ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ወደ እናንተ ወርዷልና በሚል በራ ዮሐንስ ምዕራፍ 12 ቁጥር 7 ጀምሮ ተገልጿል በመጨረሻው ዘመን ስለሚሆነው ፍርድ ቅዱስ ሚካኤል ና ባሊንጀራው ቅዱስ ሩፋኤል ተነጋግረዋል መጽሐፈ ሄኖክ ምዕራፍ 18 ቁጥር 40 መጽሐፈ ሄኖክ ምዕራፍ 19 ቁጥር 1 ጀምሮ መጽሐፈ ሄኖክ ምዕራፍ 19 ቁጥር 6 በድርሳኑም እንደተገለጸው ከሰው እስከ እንስሳት ድረስ ምረት እንዲደረግላቸው ልመናን ለስላሴ እንደሚያቀርብ ተገልጿል በቅዱስ ወንጌልም እንደሚከተለው ተጽፏል ከነዚህ ከተናናሾቹ አንዱን እንዳ ንቁ ተጠንቀቁ መላእክቶቻቸው በሰማያት ዘወትር በሰማያት ያለውን የአባቴን ፊት ያያሉና ማቴዎስ ወንጌል ምዕራፍ 18 ቁጥር 10 የቅዱስ ሚካኤል ተራዳይነት በመጽሐፍ ቅዱስ ከላይ በተለያየ መልኩ ገልጸናል እንግዲህ በራ ዮሐንስ ይሁዳ 9 ስለሆነ ሄኖክ ምራፍ 10 ቁጥር 12 ላይ በተለይ ይቅር የሚል እንደሆነ ለሰው ባደረገው በጎነት ለህዝብ ታዛዥ ነው ሄኖክ ምራፍ 6 ቅዱስ ሚካኤል ስለ እግዚአብሔር ህዝብ የሚከራከር መልአክ እንደሆነ በተለያየ መልኩ ብቻ በብዙ መልኩ ከላይ ያየ ነው ስለሆነ እንደ እንዳይሆን ነው አቤት በዓላቶቹ ያው ሰኔ 12 ና ህዳር 12 ናቸው ሰኔ 12 በኢትዮጵያ ኦርቶዶክስ ተዋደ ቤተክርስቲያን የመላእክት አለቃ ቅዱስ ሚካኤል በዓል የሚታሰበው በየአመቱ የሚከበርበት ምክንያት ዲያብሎስን በፈቃድ እግዚአብሔር ተዋግቶ ያሸነፈበት አምላክነትን ሽቶ በወደቀው በዲያብሎስ ምትክ ሊቀ መላእክቱ ነው የተሾመበት ዕለት በመሆኑ ነው ክብሬግባውንና እግዚአብሔር በዚች ዕለት የመላእክት አለቃ ቅዱስ ሚካኤልን ከወገኖች መላእክት ወይም ከወገኖች ከመላእክት ሁሉ በላይ አክብሮ ሾሞታል ይላል ድርሳኔ ሚካኤል ዘሰኔ በነገራችን ላይ ድርሳኔ ሚካኤል የ 12 ሙራት ፕሌሊስት የሚለው ላይ ብትገቡ ተቀምጦላችኋል በየወሩ እንግዲህ አሁን የሰኔን ገልጣችሁ እዛ ላይ መስማት ትችላላችሁ ወይም ደግሞ ወታችሁ መስማት ትችላላችሁ አንድ ላይ ስለ የአስራ ሁለቱ የቅዱስ ሚካኤልም የቅዱስ ገብርኤልም የቅዱስ ሩኤልም አለ እንደ አምላካችን ፈቃድ እንግዲህ ያን መስማት መከታተል ትችላላችሁ በዚህ በማደረ ተዋዶ ፕሌሊስት ላይ ወደታች ብትፈልጉት ታገኙታላችሁ ከዚህ በተጨማሪ ይህ ዕለት ቅድስ ታፎሚያን ያዳንበት ዕለት በመሆኑ እንዲሁም የባህራንም የሞት ደብዳቤ ለወጠ የተሰጠበትም በመሆኑ የሚታሰብ ሆኖ እናከብረዋለን እንግዲህ እግዚአብሔር አምላካችን ከዚህ ገናና መልአክ ረዴት በረከት እንዲያሳትፈን የቸርነቱን ስራ ስለ ሊቀ ብሎ አምላካችን ስለ ሊቀ ቅዱስ ሚካኤል ብሎ እንዲሰራልን እርሱ የምህረት ጌታቸው ሮመዳን ያለም ፈቃዱ ይሁንልን ቅዱስ ሚካኤል ወዳጆቹ ሲማጸኑት እየተራዳቸው ወይም እንደተራዳቸው ዛሬም ሰዳዲ አጋንንት አጋንንትን የሚያሳድድ በመሆኑ ከሰይጣን ሰራዊት መከራ እንዲያድናቸው በጸሎት ለሚያምኑት በቃል ኪዳኑ ለሚማጸኑት ሁሉ ፈጥኖ እየደረሰ ይታደጋቸዋል በዙሪያቸውም እየከተመ አጥር ቅጥር ሆኖ ይጠብቃቸዋል ከክፉ ነገርም ያድናቸዋል መዝሙር ሶስት ቁጥር ሰባት አምላካችን ስለነበረን ጊዜ ስሙ የከበረ የተመሰገነ ይሁን ያስተማረንም የመከረንም በልብም ያሳድርም የመላእክትን ጥበቃም ከሁላችንም የማያርቀው እርሱ በቃሉ የታመነ የፍቅር አምላክ ቸሩ መዳን ያለም ነውና አሁንም የሊቀ መላእክትን የቅዱስ ሚካኤልን በረከቱን ተራዳይነቱን አማላጅነቱን አምነን በምንማጸነው በሁላችን ላይ እንዲያሳድርብን ፈቃዱ ይሆንልን ሊቀ መላእክት ቅዱስ ሚካኤል ተራዳዩ መልአክ ለህዝባችን ለሀገራችን ለኢትዮጵያ እንዲደርስላት ሰአል ወጸሊ ለምንላት አሳስብላት እያልን እኛም እንማጸነዋለን እና አሁን ማምላካችን ስለ ሊቀ መላእክት ስለ ቅዱስ ሚካኤል ብሎ አሁኑ ደጉን መልካሙን ለህዝባችን እንዲያመጣልን ፈታኞቿን ገለል እንዲያደርግልን የእሱ የቃሉ ባለቤት የመድን ያለም አምላከ ቅዱስ ሚካኤል ፈቃዱ ይሆንልን ፈተና ቢገጥማት ቢገጥማት ቅድስታ ፈተና ቢገጥማት ቢገጥማት ቅድስታ ፎምያ ሚካኤል ሚካኤል ብላ ስትጣራ ብላ ስትጣራ ሚካኤል ሚካኤል ብላ ስእትጣራ ፈጥኗ ዳህናት ከጭን ከመከራ ሚካኤል ሚካኤል ብላ ስትጣራ ብላ ስትጣራ ሚካኤል ሚካኤል ብላ ስትጣራ ለጥኗህዳህናት ከጭንከ መከራ ነውና እምነቷ እምነቷ ጽኑ ነው ምግባሯ ነውና እምነቷ እምነቷ ጽኑነው ምግባሯ ሚካኤል መጣላት መጣላት ታምሩ ሊሰራ ሚካኤል መጣላት መጣላት ላፎ ምእያ ታምሩ ሊሰራ ሚካኤል መጣላት መጣላት ታምሩ ሊሰራ ሚካኤል መጣላት መጣላት ላፎ ምህያ ታምሮ ሊሰራ አያሉ ሚካኤል መጣና መጣና ገስግሶ አያሉ ሚካኤል ሚካኤል መጣና ገስግሶ እንዳያልነቱ ሀይሉና አፈራርሶ ሀይሉና አፈራርሶ እንዳያልነቱ ኃይሉን አፈራርሶ በመጣ በታስኬደው መልሶ እንዳያልነቱ ኃይሉን አፈራርሶ ኃይሉን አፈራርሶ እንዳያልነቱ ኃይሉን አፈራርሶ በመጣ በታስ አስኬደው መልሶ አያሉ ሚካኤል ሚካኤል ተራዳዊው መላክ ገናናው ሚካኤል ሚካኤል ተራዳዊው መላክ ምረት እንዲሰጠን ለምን እልን ካምላክ ለምን እልን ካምላክ ምረት እንዲሰጠን ለምን እልን ሚካኤል ጸሎታችንን ባርክ ምረት እንዲሰጠል ለምን እልን ካምላክ ለምን እልን ካምላክ ምረት እንዲሰጠን ለምን እልን ሚካኤል ጸሎታችንን ባርክ በእምነት ብንጠራው ስንጠራው ጸንተን በሃይማኖት በእምነት ስንጠራው ስንጠራው ጸንተን በሃይማኖት فطنو يدرس لنا الفطون ارديت فتونة ارديت فطنو يدرس لنا الفطون ارديت ميكائيل لي قملكت فطنو يدرس لنا الفطون ارديت فتونة ارديت فاتنوي يدرس لنا الفتون أرديت ميكايل ليك أمل فات هنا بيقات مات بيقات مات كد استعفو فات فاتنا بيقات مات بي مات كدستا فوميا ميكايل, ميكايل بلا ستتارا ብላ ስትጣራ ሚካኤል ሚካኤል ብላ ስትጣራ ፈጥኗ ዳህላት ከጭንከ መከራ ሊቀ መላእክተኛንም ከጭንከ መከራ እሱ ይገላግለን ይጠብቀን ይራዳን ወደ አምላካችን ያደርሰን ወደ ሰማያዊ ማዕድ ያቅርበን አምላካችን በቸርነቱ አሁንም የሁላችንም መጨረሻ ስለ ሊቀ ብሎ ያሳምርልን በመውጣት በመግባታችን ሞገስ ይሆነን ጠባቂ መልክ እያዘዘ ሁላችንም እየጠበቀ ያለ ፍቅር አምላክ በመጨረሻው ጊዜ ወደ ሱ በደረስን ጊዜ በሞት በተነጠቅን ጊዜ በፊቱ እንዳናፍር ዋስ ጠበቃ ከለላ እንዲሆነን ሊቀ መላክት ቅዱስ ሚካኤል እንዲቆምልን ፈቃዱ ይሁንልን የሰማኑ በልባችን አምላካችን ይጻፍልን ለፍሬ ለበረከት ለህይወት ለመለወጥ ያድርግልን አምነን የምንማጸናቸው መላእክት ሁሉ ተራዳይነታቸው ከሁላችን ጋር ይደረግልን ይቆየን እንደ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት ስርዓትና ትፊት ይኸው ወደ እናንተ ምንጭ ጠቅሰን ያደረስ ነው የዛሬው መርሃ ግብራችን የተላለፈልን በማህደር ተዋህዶ መንፈሳዊ የዩቱብ አገልግሎታችን ነው የዛሬውን መልእክታችን ያገኘንባቸው ሁለት ምንጮች ሆህተ ስብከት ቅዱስ ያሬድ ቅጽ ሁለት በ ቀሲስ ጌታውን ደምጸ ሊቀ ጉባኤ ቀሲስ ጌታውን ደምጸ 2014 ዓ ታትሞ ከነበረው መጽሐፍ ነው መቼም እንደው ስለ መጽሐፍት ስንናገር ቃላት የለንም በእውነት ለመናገር እና ይህንን መጽሐፍ ውህተ ስብከት የሚለው ቅጽ አንዱንም ቅጽ ሁለቱንም ብትይዙት ከአመት እስከ አመት የሚከበሩ በዓላትን ዘርዝሮ አንድም እያለ እየፈታ የሚነገር መጽሐፍ ነው እና ሀገር ቤትም ምናልባትም በዚህ አካባቢ የምታገኙትም ከሆነ እንደ መረጃ አድርጋችሁ እንድትይዙት ከወዲሁ ለመጠቆም እንወዳለን በሌላ መልኩም ደግሞ ከጽራ ጽዮን አንድነት ኑሮ ማህበር ኢትዮጵያ ሀገራችን ከሚገኙ ማለት ነው በዛ ስር ከሚታተመው ከመለከት መጽሄት በመለከት መጽሄት ስር ደግሞ አነስ አነስ ያሉ በአንድ ርዕስ ከሚወጡ መጽሄቶች አሉ እንደ መጽሐፍ የሚመስሉ ከነሱ ተራዳይ መልአክ መልአክ ከሚል ያገኘ ነው ከሁለቱ ምንጮች እንደ እግዚአብሔር ፈቃድ ይህን መልእክት የተከታተል ነው ይህንንም ጽፋው እንግዲህ ደጉ ሰው የሰጡን ሁሉ በህይወት በጤና ይጠብቅልን የህይወትን ቃል ያሰማልን በተከታዩ በሌላ መራ ግብር እንመለሳለን አንዳንድ ጊዜ ሁለት ሶስት ቀን እንደዚህ እንደው ጠፋ ብለን የምንመጣው አንድም የቀረበውን ትምህርት እናንተም ለመስማት ጊዜ እንዲኖራችሁ በመስጠት ነው ወይም ደግሞ በማሰብ ነው በሌላ መልኩም ደግሞ እጅግ በጣም በርካታ የምንሰማቸው ብዙ ነገሮች ስላሉን እናንተ ብቻ እንደሱ እንዳምላካችን ፈቃድ ልባችንም ጆሮችንም ሀሳባችንም ሁሉ ሳይከፋፈልብን የነጻቸው ጎላች የተዋዶ እምነታችን ለመስማት እሱ ማምላካችን የተዘጋጀ ልቦና ይስጠን እንጂ ገና ብዙ የምንሰማው ስላለ ለሁሉም እንደርስበታል ለማለት ነው አምላካችን አሁንም የቅርታውን ስራ ሰርቶ ደግሞ በቀጣዩ እንደዚሁ ሰማይና ምድር ሲያልፍ የማያልፈውን የተዋዶ ትምህርታችንን መከታተላችንን በተለየ ርስ እንመለስ እናገኛለን ወይም ደግሞ እንከታተላለን እስከዛ ድረስ በያለንበት ሰላም እግዚአብሔር ከሁላችን ጋር ይሁንልን መብርሃን እንደ አይነት ቅሻሚ ደርሶ ጸሎታ ይደረግልን የቅድስት አፎሚያ የእምነቱ አጽናት የባህራንን የሞት ደብዳቤ የለወጠ የቅዱስ ሚካኤል ደግሞ ታላቁ መልክ ይህን ሁሉ ያደረገ የአምላካችን በአምላካችን በስቱ ሊያድሮ ነው መቸሚያው የታወቀ ነው የሚሰራው እና የቅዱስ ሚካኤል ተራዳይነት ከሁላችን ጋር ይሆንልን ከቅዱስ ላሊበላም የቅዱስ ላሊበላም እንደዚሁ ሰኔ 12 የሚታሰብ ታላቅ በአሉ ነው የቅዱስ በላም ረፍቱ ነው በዚህ መልኩ ቅዱስ በላም ከደገኘው ረዴት በረከትም እንዲያሳትፈን መዳን ያለም ፈቃዱ ይሆንልን አቤቱ አንተን መፍራትን በልቦናችን በጓምልኮትህንም በህሊናችን ጨምር ቸሪግጠመን